ይህ የኢትዮጵያ ቡናና ሻይ ባለስልጣን የ445 አነስተኛ ቡና አምራች አርሶ አደሮችን የማምረት አቅም ለማሳደግ እየሰራው ነው ብለዋል ባለስልጣኑ ይህን የምሰራባቸው ናቸው ባላቸው አራት ክልሎች ውስጥ ለሚገኙት በቡና ልማት ላይ ለተሰማሩ አነስተኛ አርሶ አደሮችም የቁሳቁስ ድጋፍ ማድረግ መጀመሩን አሳውቋል ሪፖርተራችን ፍሳ ደሳለኝ ተጨማሪ ያለው የኢትዮጵያ ቡናና ሻይ ባለስልጣን ለሰባት ዓመታት የሚዘልቅና አነስተኛ ቡና አምራች አርሶ ምርታማነት ለማሳደግ ጉልድርሻ ይኖረዋል ያለውን የድጋፍ መርሃ ግብር ዛሬ ያስጀምረዋል የድጋፍ መርሃ ግብሩ በዋናነት በኦሮሚያ ደቡብ ምዕራብ ኢትዮጵያ ደቡብ ኢትዮጵያ እንዲሁም ሲዳማ ክልሎች ውስጥ ባሉ 22 ወረዳዎች ላይ የሚገኙ አነስተኛ ቡና አምራች አርሶ አደሮችን እንደሚጠቅም የባለሥልጣኑ ዋና ዳይሬክተር አዱኛ ደበላ ዛሬ በሰጡት ጋዜጣዊ መግለጫ አሳውቀዋል የተለያዩ መሳሪያዎችን ጭምር ያካተተ ባሉት በዚሁ ድጋፍ የአውሮፓ ህብረት ካዋጣ የሚሰጠው የጫካ ቡና ህግ አኳያ የኢትዮጵያ አርሶ አደሮች የሚያመርቱት ቡና ከህጉ ጋር የማይቃረር መሆን አለመሆኑን ለማጥናት የሚያግዙ ዘመናዊ የእጅ ስልኮችን በ80 ሚሊዮን ብር ጊዢ መፈጸሙን ተናግረዋል አሁን እያቀረብንላቸው ያለ ይሄ ዘመናዊ ሞተራይዝድ የሆነ መገንዳይ ማሽን ነው ስለዚህ በአንድ ጊዜ ብዙ ሄክታር ላይ ያለውን ቡና መጎንደል የሚችሉበት እሱ ነው በቀላሉ መንገድ ይጎነድሏሉ ማለት ነው መጎንዳያ ማሽን የአውሮፓ ህብረት በአዲሱ የሬጉሌሽናቸው መሰረት ከጫካ ምንጣሮ ነጻ በሆነ መልኩ የተመረተቡና ቡና ካልሆነ በቀር አንቀበል የሚምል ነገር አላቸው ስለዚህ አደሮቻችን ማሳ በላቲቲዩድ በሎንጊቲዩድ የተወሰደ መረጃ የለም ጂኦሎኬሽን የለውም ና ስማርትፎኖችን ገዝተናል ከ1350 በላይ ስማርትፎኖችን ገዝተናል እነዚህን ስማርትፎኖች ኤክስቴንሽን ወርከሮቻችንን በማሰልጠን የአርሶአደሩ ማሳ ሎኬሽን ። ሰፖርት ማድረግ እንዲችሉ ና ዳታ ኮሌክት እንዲያደረጉ ይህንን መዘጋጅት እንላቸዋል በሚቀጥለው ዙር ደግሞ የጥራት ደረጃው ማስተካከል የሚችሉበት ማሻሻል የሚችሉበት ማድረቂያ ማሽኖች አሉ አልጋዎች ሽቦዎች አሉ የተለያዩ ኬሻዎች ማከመጫ ኬሻዎች አሉ እነሱ እነሱን ደግሞ በሚቀጥለው ዘር ዋና ዳይሬክተሩ አዱኛ ደበላ ጨምረው ለአነስተኛ አርሶ አደሮች የሚደረገው የገንዘብ ድጋፍ ና የስልጠና መርሃ ግብር በተለይም በአነስተኛ ቡና አምራች አርሶ አደሮች የሚመረተውን የምርት መጠን በጥፍ እንደሚያሻሽለው ገልጸዋል በዚሁ መርሃ ግብር ላይ የተገኙትና እኛ የሚያነጋገር ናቸው በፕላንና ልማት ሚኒስቴር የክትትል ፕሮጀክት አስተባባሪ የሆኑት ሙሉ ጌታ ወርቁ ድጋፉ በዋናነት ሲየት አነስተኛ ቡና አምራች አርሶ የ ማምረት አቅም የሚያጎለብትና የሀገሪቱንም የደን ሽፋን ጭምር ለማሳደግ እንደሚያግዝ ገልጸዋል ይህ ፕሮጀክት ለሚቀጥሉት ስድስት ዓመታት ወይም በአጠቃላይ ሰባት ዓመት ፕሮጀክት ሆኖ አንድ አመቱን አጠናቋል እንግዲህ ይሄንን ተግብረን እንግዲህ አራት መቶ አርባ ሺህ ስሞል ሆልደር ፋርመርስ ወይም አነስተኛ ይዞታ ያላቸውን አርሶ አደሮች ተጠቃሚ እናደርጋለን በተለይም ደግሞ ሴት አርሶ አደሮችን የበለጠ ትኩረት ሰጥተን እንሰራለን እንግዲህ ይሄ ዋናው የስራ ዘርፍ ሆኖ ክሮስ ከቲንግ ወይንም ተመላላሽ የሆኑ ሁሉንም የሚመለከቱ ደግሞ የአቅም ግንባታ ስራዎች አሉ አስተባባሪው አስከትለውም ለዚሁ መራ ግብር ከተባበሩት መንግስታት ድርጅት የአካባቢ ጥበቃ ተቋም 28 ሚሊዮን ዶላር የገንዘብ ድጋፍ መገኘቱን ጠቁመው ድጋፉ የሀገሪቱን የቡና ምርት ከማሳደግ በተጨማሪ የተራቆተውን የሀገሪቱን የደን ሽፋንም ለመቀነስ እንደሚያስችል ጠቁመዋል ድጋፉ በመሰረታዊነት ከግሎባል ኢንቫሮንመንታል ፋሲ ሞቢሊቲ ወይንም አለም አቀፍ የአካባቢ ጥበቃ የገንዘብ ቋት የተገኘ በአጠቃላይ የዚህ ፕሮጀክት አጠቃላይ በጀት 28 ሚሊዮን የአሜሪካን ዶላር እና ለምሳሌ በደልማቱ ዘርፈ ምንሄድበት ጊዜ 60 ሺህ ሄክታር የደን መሬት የተራቆጡ የደን መሬቶች ከነበረበት ከፍ ይላሉ በዚህ ፕሮጀክት አንዱ ነው ሁለተኛ ደግሞ በነዚህ አነስተኛ የቡና አምራች አርሶ አደሮች በሚቀጥሉ ስድስት ዓመታት ጊዜ ውስጥ 30 ፐርሰንት የቡና ምርት ይጨምራል የሚል እቅድ ነው ያለው መርሃ ግብሩን የኢትዮጵያ ቡናና ሻይ ባለስልጣን የኢትዮጵያ የደን ልማት እንዲሁም የፕላንና ልማት ሚኒስቴር በዋናነት የሚመሩት ሲሆን የገንዘብ የግብርና እንዲሁም የዋና ኤነርጂ ሚኒስቴር መስሪያ ቤቶች ደግሞ በተባባሪነት ክትትል እንደሚያደርጉበት ሰምተናል